ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ለዜጎች በነፍስ ወከፍ እየደረሰ ያለውን በሰዓት 73 ኪሎዋት ኃይል መጠን ወደ 220 ኪሎዋት በሰዓት ያሸጋግሯል ተብሏል። የውጭ ጉዳይ ሚኒስቴር ከተለያዩ የሃይማኖት ተቋማት ጋር ያደረገ ባለው ውይይት የሁለተኛው ዙር ሙሌት ጊዜውን ጠብቆ እንደሚካሄድ አስታውቋል። ለፋና ቴሌቪዥን አሳባቸውን ያጋሩ የሃይማኖት አባቶች በበኩላቸው ለህዳሴው ግድብ እውን መሆን በጋራ እንቆማለን ብለዋል። ውይይቱን የተከታተለው በስራት መለሰ በዚህ ጉዳይ ላይ ተጨማሪ መረጃዎችን ያደርሰን እዚህ ስቱዲዮ ይገኛል። በስራት እንኳን ደህና መጣ። እንኳን ደህና ቆየኛል አዛብ። መልካም እስቲ በዚህ የውይይት መድረክ ላይ የተነሱ ዋና ዋና አንኳር ነጥቦች ምንድን ናቸው? በዋናነት እንግዲህ የተነሱት ሶስት መሰረታዊ ጉዳዮች ላይ ነው። ውይይቱ ለሃይማኖት አባቶች እንደዚሁም የሲቪክ ማህበራትም ተወካዮች ተገኝተው ነበር ቦታውና ለነሱ ነበር ማብራሪያ የተሰጠው። የግድቡ የግንባታ ሂደት ምን ይመስላል እንደዚሁም የድርድሩ ሂደትና የፐብሊክ ዲፕሎማሲ ስራው ምን ይመስላል በሚሉ በዋና ሶስት ጉዳዮች ላይ ነበር የተካሄደው። ከዛ በፊት እንግዲህ ኢትዮጵያ ግድቡን ለመገንባት ምን አስፈልጋት የሚለው ጉዳይ የተዳሰሰበት ነበር። በዚህ ላይ እንግዲህ ኢትዮጵያ ግድብ የመገንባት አስፈላጊነት ተነስቷል። በዋነኛነት የተነሳው ጉዳይ ምንድነው? ከኃይል አንጻር ስንመዘን እኛ በጣም ዝቅተኛ መሆናችን የተነገረው ሌሎች ሀገራት ኢነርጂ እንግዲህ የሀብት መለኪያ ሆኗል። በዓለም ላይ አሁን በአማካይ 2800 ኪሎ ዋት ፐር ሃወር ወይም በሰዓት ለነፍስ ወከፍ የሚካፈል የኢነርጂ መጠን ነው። ይሄኛው የኃይል መጠን እንግዲህ በዓለማችን ላይ በአማካይ የተመዘገበ ነው። ግብጽን በምንመለከትበት ጊዜ ላይ 1800 ደርሳለች። ኢትዮጵያ አሁን 73 ነው የደረሰችው። ይሄ ማለት በጣም ዝቅተኛው ነው። የዓለም ዝቅተኛ የሚባለው ወይም ሚኒመም ሪኳየርመንት የሚባለው 500 ኪሎዋት በሰዓት ሲሆን ኢትዮጵያ ግን ይህንን እንኳን ማሳካት አለመቻሏ ነው እንግዲህ በመድረኩ ላይ የተጠቆመው። ይሄ ዝቅተኛ ነው። አሁን 73 ላይ ነው የምንገኘው። ህዳሴ ግድብን እንኳን ስንገነባ የምንደርሰው 220 ኪሎዋት ፐር ሃወር ወይም በሰዓት ይሆናል ማለት ነው። ይሄኛው እንኳን የ500 ዝቅተኛ መጠንን ማሟላት አይቻልም። ከህዳሴ ግድብ በኋላ ሌሎች የኃይል አማራጮችን ለማደግና በኢትዮጵያ ውስጥ ለውጥ ለማምጣት እጅጉ ያስፈልገናል የሚል ነገር ተነስቷል። እንደውም በመድረኩ ላይ ለማሳያነት የቀረቡት እነ አሜሪካን የመሳሰሉ ሀገራት በነፍስ ወከፍ ወደ 12000 ኪሎዋት ፐር ሃወር ያካፍላሉ። የውሃ የማጠራቀም አቅማችንን መጨመር መቻል አለብን የሚል ነገር ተነስቷል። እነ ቻይና ከፍተኛ የውሃ ማጠራቀም ስራዎችን ይሰራሉ፣ ግድቦችን ይሰራሉ። ለምሳሌ ካናዳን እንኳን ስንመለከታት 841 ቢሊዮን ሜትር ኪዩብ ውሃ አጠራቅማለች እና በዚህ ውሃ በመጠቀም እድገቷን እያፋጠነች ነው። ኢትዮጵያ እስካሁን ከተሰሩት እነዛን ከመሳሰሉ ትልልቅ ግድቦች እንኳን 31 ቢሊዮን ሜትር ኪዩብ ብቻ ነው ማጠራቀም ያቻለችው እና ህዳሴው ግድብ ሲጠናቀቅ ወደ 74 ቢሊዮን ሜትር ኪዩብ ውሃ ማመንጨት ይችላል የሚል ነገር ነው የተመለከተው። የግድቡን ግንባታ በተመለከተ እንግዲህ በግብጽ በኩል የሚነሱ ዋነኛ ሀሳቦችም ተጠቁመዋል። ግብጻውያንና ሱዳውያን ግድቡ እንደሚጎዳቸው ለዓለም አቀፍ ማህበረሰቡን ለማሳመን ሰፊ ጥረት ላይ መሆናቸው ነው የተጠቀሰው። ግድቡ የታችኞቹን ተፋሰስ ሀገራት በተለይም ደግሞ 20 ሚሊዮን የሚሆኑ ሱዳናውያንን ያፈናቅላል፣ ግብጻውያንም እንደዚህ ይጎዳሉ የሚል ነገር ያነሳሉ። ከዛ በተጨማሪ ደግሞ የግብጽና ሜሮዌን የሱዳን እና ሜሮዌን የመሳሰሉ ግድቦች ይጎዳሉ የሚልም ነገር ሲያነሱ ይደመጣል። ከዛ ባለፈ ደግሞ ኢትዮጵያ ሳታማክረን ነው ይህንን ግድብ የሰራችው የሚል ነገር ያነሳሉ። ኢትዮጵያ ለመደራደርም ዝግጁ አይደለችም፣ ግትር አቋም ይዛ ነው የምትመጣው ሲሉ በተደጋጋሚ ጊዜ ይሰማሉ። ይህንን የኢትዮጵያ ምላሽን በተመለከተ ከመድረኩ ተብራርቶ ነበረ። በመጀመሪያ የተነሳው ጉዳይ ኢትዮጵያ ማንንም ማማከር አያስፈልጋትም፣ መብቷ ነው፣ መብት የመጠቀም መብት አላት። ስለዚህ ለምሳሌ እነ ግብጽ አስዋንን ሲገነቡ፣ እነ ሱዳን ሜሮዌን የመሳሰሉ ግድቦችን ሲገነቡ ማንንም አላማከሩም። የውሃ ብክነትንም በተመለከተ ሁለቱ ሀገራት እጅግ አባካኝ መሆናቸው ነው የተጠቆመው። ለማሳያነት እንኳን የሸንኮራ የሩዝ ከፍተኛ የውሃ ፍላጎት ያላቸውን ግድቦች ሲሰሩ ማለት ምርቶችን ሲያካሂዱ መኖር ጥጡላ ታመርትበታለች ጥጡላ ይመረትበታል። እነዚህ አሁን ለምሳሌ የቶሽካን ፕሮጀክት መመልከት ትችላለ። ግብጽ በአጠቃላይ እኮ ወደ ሲና በረሃ ውሃውን እንኳን ስትወስደው እኮ የፍሰቱን መጠን የናይል ቤዝንን አቋርጣውና ወዳልሆነ አቅጣጫው መርታ ነው። ኢትዮጵያ ይህንን በምጠየቅበት ሰዓት ምን አገባሽ የሚል መልስ ነው የተሰጣት እና እነሱ ኢትዮጵያን አላማከሩም፣ ግን እንድናማከራቸው ይፈልጋሉ የሚል ነገር ነው። ኢትዮጵያ ለመደራደር ዝግጁ አይደለችም የሚል ነገር በተደጋጋሚ ይደመጣል። እነ አህራም ሱዳን ትሪቢዩንም ይህንን
ጉዳይ ይዘው በተደጋጋሚ ጊዜ ሲወጡ ነው የሚመለከተው። ኢትዮጵያ ለመደራደር ዝግጁ ናት። የላይኛው ተፋሰስ ሀገር ሆና ብቸኛ ለመደራደር ዝግጁ የሆነች ሀገር ኢትዮጵያ ናት። ቻይና በየሎ ሪቨር ላይ መስኖ ግድብን ስትሰራ ማንንም አላማከረችም። ጢግረስ ወንዝ ላይ ቱርክ ስትሰራ አላማከረችም። ሚሲሲፒና ኮሎራዶን አሜሪካ ስገነባ እንደዚህ የማማከር እንትን አይደለም። ህንድ ጋንግ ሪቨር ላይ ወደ ባንግላዴሽ የሚሄድ ነው። እነዚህ ሲሰሩ ማንም ሳያማክሩ ነው። የላይኛው የተፋሰስ ሀገር ሆና ያማከረች ኑ እንደራደር ያለች ኢትዮጵያ መሆኗን ነው የጠቆሙት። ለማሳያነት እንኳን የ1959ን ክርክር ይዘው ነው ይሄ። በዚህ ስምምነት መሰረት ሱዳን፣ ግብጽ 55.5 ቢሊዮን ሜትር ኪዩብ ውሃን ለራሷ አድርጋለች። ከዛ 18.8 ቢሊዮኑን ደግሞ ሱዳን ትወስዳለች። 10 በመቶውን ብቻ ነው ለሌሎች ለትነት የመደቡት እና የላይኞቹ ተፋሰስ ሀገራት በተለይ 86 በመቶ የምታመርተው ኢትዮጵያ ምንም አይነት ሮል እንዳይኖራት ነው የከለከለችው እና ወይም ከውሃው ተጠቃሚ እንዳትሆን ክልከላ ነው ያደረገችው። ስለዚህ ኢትዮጵያ ለመደራደር ለመከራከር ዝግጁ መሆኗን በተደጋጋሚ አሳይታለች። የ1997ቱ የተባበሩት መንግስታት ቪየና ላይ የተደረገው ስምምነት ወይም ኮንቬንሽን የሚያመለክተው ደግሞ ውሃን በእኩልነት በፍትሐዊነት እና በታችኞቹ ተፋሰስ ሀገራት ላይ ጉልህ ጉዳት ያለማድረስን መርሆ ነው። ኢትዮጵያ ይህንን ተከትላ ነው እያደረገች ያለችው። የእኩል ተጠቃሚነትን ፍትሐዊ ተጠቃሚነትን ነው። ያ ሲሆን ውሃው ኤሌክትሪክ አመንጭቶ ብቻ ነው የሚሄደው። እነሱ ግን ሰፋፊ ፕሮጀክቶችን በማካሄድ ውሃውን ብክነት እንደሚያደርሱ ነው በመድረኩ የተገለጸው። በአጠቃላይ እንግዲህ አላዛር የሃይማኖት ተቋማቱ በስራቸው እንግዲህ ኢትዮጵያ 98 በመቶ ወይም 99 በመቶ አማኝ ማህበረሰብ የሚገኝባት ናት። እስካሁን በሃይማኖት፣ በዘር፣ በቋንቋ ልዩነት ሳይከፈል ሁሉም ኢትዮጵያዊ የህዳሴው ግድብ የማስተሳሰሪያው ሰንሰለት እንደሆነ ነው የተናገሩት በመድረኩ ላይ። በኢትዮጵያን በአድዋ እንደተሳሰሩ ሁሉ አሁን ደግሞ የህዳሴው ግድብ በጋራ ያሰለፋቸው በአንድ ይሄ የብሔር ግንባታን የምንለውን የሚያሳልጥና ሁሉንም ኢትዮጵያዊ በአንድ ያሳተፈ ነው። ለምእመናዎቻችንም ይሄ የህዳሴው ግድብ ግንባታ እውን እንዲሆን እስካሁን ያደረግነው አስተዋጽኦ አለ፣ በቀጣይም ደግሞ የበለጠ አስተዋጽኦ እናደርጋለን የሚል መልእክትን አስተላልፈዋል። አመሰግናለሁ። በስርዓት እዚህ ስቱዲዮ ተገኝተ ስለሰጠህን ማብራሪያ አመሰግናለሁ።